ጤና ይስጥልኝ ተመልካቾቻችን፣ እነዚህን አጫጭር የምሳሌያዊ አነጋገሮች በመመለስ ተዝናኑ። ይህን የምናቀርብላችሁ ዋናው ምክንያት የሀገራችንን የምሳሌያዊ አነጋገር እንዳንረሳና ለማስታወስ ያህል በማለት ነው። በኮሜንት ላይ ጥያቄዎቹን ለመመለስ ትንሽ ጊዜ ስጭን የሚል አስተያየት ስለቀረበልኝ የጥያቄዎቹን መልስ ወዲያው ከመመለስ ይልቅ የሁሉንም ጥያቄዎች መልስ መጨረሻ ላይ እሰጣችኋለሁ። ለመመለስ የበለጠ ጊዜ ወይም ደግሞ ለመነጋገር ጊዜ ካስፈለጋችሁ መልሱን ከመመለሴ በፊት ቪዲዮውን ፖዝ አድርጋችሁ መልሱን ለመስማት ዝግጁ ስትሆኑ ቪዲዮውን እንዲቀጥል ልታደርጉት ትችላላችሁ። ከጥያቄዎቹ ስንቶቹን እንደመለሳችሁና አጠቃላይ አስተያየታችሁን በኮሜንት ላይ ጻፉልን። አሁን ቀጥታ ወደ ጥያቄዎቹ እንገባለን። የመጀመሪያው ጥያቄ ልጅ ያለ እናት ቤት ባዶ ቦታ። እናንተ ለባዶ ቦታው ነው መልስ የምትሰጡት። ጥያቄው እንደገና ልጅ ያለ እናት ቤት ባዶ ቦታ። ምርጫ ልስጣችሁና 1 ልጅ ያለ እናት ቤት ያለ ጉልላት፣ 2 ልጅ ያለ እናት ቤት ያለ ማገር፣ 3 ልጅ ያለ እናት ቤት ያለ ምሰሶ። የትኛውን አላችሁ? መልስ ያላችሁትን ቁጥሩን ጻፉት። ቁጥር 1 ወይም ቁጥር 2 ወይም ቁጥር 3 ከዛ መጨረሻ ላይ መልሱን ሰጣችኋለሁ። ወደሚቀጥለው ጥያቄ እንግባ። ሁለተኛው ጥያቄ ወርቅ ላንጣሪ በቅሎ ባዶ ቦታ። ባዶ ቦታውን ነው የምትሞሉት። ወርቅ ላንጣሪ በቅሎ ባዶ ቦታ። 3 ምርጫ ሰጣችኋለሁ። ከነሱ አንደኛውን ትመርጣላችሁ። ወርቅ ላንጣሪ በቅሎ ባዶ ቦታ። አንደኛው ምርጫ ወርቅ ላንጣሪ በቅሎ ለጋላቢ። ሁለተኛው ምርጫ ወርቅ ላንጣሪ በቅሎ ለሰጋሪ። ሶስተኛው ምርጫ ወርቅ ላንጣሪ በቅሎ ለመንገደኛ። የትኛውን መረጣችሁ? ቁጥር 1 2 3 መጨረሻ ላይ መልሱን ሰጣችኋለሁ። የሚቀጥለው ሶስተኛው ጥያቄ እውነት የተናገረ በመርከቡ ባዶ ቦታ። ባዶ ቦታውን ትሞላላችሁ። ጥያቄው እውነት የተናገረ በመርከቡ ባዶ ቦታ። ምርጫ የምሰጣችሁ 4 ነው። አንደኛው ምርጫ እውነት የተናገረ በመርከቡ የቀዘፈ፣ ሁለተኛው ምርጫ እውነት የተናገረ በመርከቡ የተሻገረ፣ ሶስተኛው ምርጫ እውነት የተናገረ በመርከቡ የሄደ፣ አራተኛው ምርጫ እውነት የተናገረ በመርከቡ የዋኘ። መልሱም በመጨረሻ ላይ ሰጣችኋለሁ። ምናልባት በደንብ ትንሽ የፈጠነ ከመሰላችሁ እንደገና ልድገመው። አንደኛው ምርጫ እውነት የተናገረ በመርከቡ የቀዘፈ፣ ሁለተኛው ምርጫ እውነት የተናገረ በመርከቡ የተሻገረ፣ ሶስተኛው ምርጫ እውነት የተናገረ በመርከቡ የሄደ፣ አራተኛው ምርጫ እውነት የተናገረ በመርከቡ የዋኘ። እሺ ወደሚቀጥለው ጥያቄ እንሄዳለን። አራተኛ ጥያቄያችን ነው ማለት ነው። ጥጋበኛንና ውሃ ሙላትን ቆመ ባዶ ቦታ። ጥያቄው ጥጋበኛንና ውሃ ሙላትን ቆመ ባዶ ቦታ። አንደኛው ምርጫ ጥጋበኛንና ውሃ ሙላትን ቆመ ላከው፣ ሁለተኛው ምርጫ ጥጋበኛንና ውሃ ሙላትን ቆመ ሂድ በለው፣ ሶስተኛው ምርጫ ጥጋበኛንና ውሃ ሙላትን ቆመ አታሳልፈው፣ አራተኛው ምርጫ ጥጋበኛንና ውሃ ሙላትን ቆመ አሳልፈው። እሺ ወደሚቀጥለው ጥያቄ እንሄዳለን። ይህ አምስተኛውና የመጨረሻው ጥያቄ ነው።
ማግኘትና ማጣት ጆሮ ባዶ ቦታ። ለባዶ ቦታው መልስ የሚሆን 3 ምርጫ አለን። አንደኛው ምርጫ ማግኘትና ማጣት ጆሮ ለእግር፣ ሁለተኛው ምርጫ ማግኘትና ማጣት ጆሮ ለጆሮ፣ ሶስተኛው ምርጫ ማግኘትና ማጣት ጆሮ ለዓይን። አንዱን ትመርጣላችሁ። አሁን ወደ መልሱ እሄዳለሁ። መልሱን ሰጣችሁና አሁን በዲስክሪፕሽን ቦክስ ውስጥም ቀጥታ በቁጥሩ ትይዩ መልሱን አስቀምጥላችኋለሁ። እኔ ስናገር ወዲያው ካልያዛችሁት እሱ ላይ ሄዳችሁ ቼክ ልታደርጉ ትችላላችሁ ማለት ነው። ለመጀመሪያው ጥያቄ መልስ የሆነው ልጅ ያለ እናት ቤት ያለ ጉልላት። ቁጥር 1 ያላችሁ ትክክል ነው። ልጅ ያለ እናት ቤት ያለ ጉልላት። የሁለተኛው ጥያቄ ደግሞ ወርቅ ላንጣሪ በቅሎ ለሰጋሪ ያላችሁ ትክክል ነው። ወርቅ ላንጣሪ በቅሎ ለሰጋሪ። ቁጥር 2 ያላችሁ ለሁለተኛው ጥያቄ ትክክል ናችሁ። ለሶስተኛው ጥያቄ እውነት የተናገረ በመርከብ የተሻገረ። ለሶስተኛው ጥያቄ ቁጥር 2 ያላችሁ ትክክል ናችሁ። ለአራተኛው ጥያቄ ጥጋበኛንና ውሃ ሙላትን ቆመ አሳልፈው። ለአራተኛው ጥያቄ መልሱ 4 ነው። ጥጋበኛንና ውሃ ሙላትን ቆመ አሳልፈው። የአምስተኛውና የመጨረሻው ጥያቄ ማግኘትና ማጣት ጆሮ ለጆሮ። ማግኘትና ማጣት ጆሮ ለጆሮ። መልሱን በዲስክሪፕሽን ቦክስ ውስጥ አስቀምጥላችኋለሁ። ለዛሬ ያሉኝ ጥያቄዎች እነዚህ ናቸው። የመለሳችሁ ጎበዞች፣ ያልመለሳችሁ ደግሞ እንደተማራችሁበት ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስከምንገናኝ ደህና ቆዩኝ።